ሰላም ጋይስ፣ እንደምን አላችሁ? ሰላም ነው ወይ? ዛሬ በጣም በጣም አሪፍ ቪዲዮ ነው ይዤላችሁ የመጣሁት። ወደ አሜሪካ መታችሁ ስራ መስራት ለምትፈልጉ ሰዎች በጣም በጣም አሪፍ እድል ነው ይዤላችሁ የመጣሁት ማለት ነው። በዛሬ ቪዲዮ ደግሞ በጣም አሪፍ የሚያደርገው ነገር ከየትኛውም ቦታ ሆናችሁ ወደ አሜሪካ መምጣት ትችላል፣ አፕላይ ማድረግ ትችላላችሁ ማለት ነው። ካናዳ ላላችሁም ሊሆን ይችላል፣ አረብ ሀገር ላላችሁም ሊሆን ይችላል፣ እንዲሁም ኢትዮጵያ ላላችሁ ሰዎችም የሚሆን አሪፍ ከየትኛውም ቦታ ሆናችሁ አፕላይ ልታደርጉበት የምችሉበት፣ በዛ ላይ ደግሞ የትምህርት ውጤትም ብዙም የማይፈልግበት ስራ ስለሆነ ለእናንተ ሼር ለማድረግ ቶሎ መረጃውን ለመንገር ነው የመጣሁት ማለት ነው። ግን ከዛ በፊት ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ የዚህ ቻናል ቤተሰብ መሆን እንዳትረሱ። ሀሳብ አስተያየት ወይም ጥያቄ ካለ ደግሞ ኮሜንት ላይ ጻፉልኝ። እንዲሁም የቪዲዮ ብዙ ሰዎች ጋር መድረስ እንዲችል ላይክ ላይክ እያደረጋችሁ መጀመር እንዳትረሱ ማለት ነው። ለማንኛውም ወደ ጉዳያችን ንግባ። እሺ ጋይስ፣ ተመልሼ መጥቻለሁ። ያው እንግዲህ መግቢያው ላይ እንደነገርኳችሁ የዛሬ ቪዲዮ የሚሆነው ወደ አሜሪካ መምጣት ለምትፈልጉ ሰዎች አፕላይ አደራረጉ ነው ማሳያችሁ ማለት ነው። እዚህ ስራ ላይ ለመሳተፍ የሚያስፈልገው ነገር ዲፕሎም ሊሆን ይችላል፣ ዲፕሎማ ላላችሁ ሰዎች፣ ዲግሪም ላላችሁ ሰዎች ምናምን ሊሆን ይችላል ማለት ነው። እና የዚህን አፕላይ ማድረጊያ ሊንኩን ዌብሳይት ሊንክ ማለት ነው ዲስክሪፕሽን ላይ ወይም ደግሞ የኮሜንት መጀመሪያ ላይ ስለማስቀምጥላችሁ እሱን እየነካችሁ መግባት ትችላላችሁ ማለት ነው። ይህንን ፕሮሰስም በሞባይል የምትከታተሉ ሰዎች ወይም ደግሞ ይህን ቪዲዮ በሞባይል የምታዩ ሰዎች ጉግል ክሮም ላይ ትገቡና እዚች ጋር የምትገኘዋን ሶስት ነጠብጣብ በመንካት ወደ ዴስክቶፕ ሳይት ወደሚለው አማራጭ በመቀየር እኔ በኮምፒውተር ማደርገው እናንተ እየተከተላችሁ በሞባይል ማድረግ ትችላላችሁ ማለት ነው። ወደ ጉዳያችን ስንመለስ ሊንኩን ነክታችሁ ከገባችሁ በኋላ ወደዚህ አይነት ዌብሳይት ይወስዳችኋል ማለት ነው። በጣም አሪፍ ነው። በዚህ ይሄ ድርጅት አሪፍ የሆነበትም ምክንያት የግሪን ካርድ ፕሮሰስ ሳይቀር ራሱ ነው የሚያደርግላችሁ ማለት ነው። ከወሰዳችሁ ስራ ካስቀጠራችሁ በኋላ ግሪን ካርድ ፕሮሰሱን ሳይቀር ራሱ ስለሚያደርግላችሁ በጣም አሪፍ ነው ማለት ነው። በሰዓትም ከ20 ዶላር ጀምሮ የሚከፍል ድርጅት ስለሆነ በጣም በጣም አሪፍ ነው። ባይዘው ይሄ ዌብሳይቱ ወይም ደግሞ ይሄ አፕላይ የምታደርጉበት ዌብሳይት እሱ ሳይሆን የሚቀጥራችሁ እሱ ኤጀንሲ ነው፣ እሱ መውሰድ ነው ማለት የትኛውም ዓለም ላይ ያሉ ሰዎችን ወስዶ ስራ አስቀጥሮ ገንዘብ እንዲያገኙ ምናምን ማድረግ ነው የሱ ስራ ማለት ነው። ከዛ ላይ በትንሽ ፐርሰንት ከእናንተ ይወስዳል ማለት ነው። የሱ ጥቅም እንደዚህ ነው ማለት ነው እንጂ ይሄ የምታዩት ምንድን ነው ድርጅት የሚቀጥር ሳይሆን ኤጀንሲ ነው ማለት ነው። እናንተን ከአላችሁበት ሀገር ወስዶ ወደ ሌላው ሀገር የሚቀጥር ነው ማለት ነው። በዛ ላይ ደግሞ አሪፍነቱ አሁን ያመጣውላችሁ ወይም ደግሞ ይሄኛው አሪፍነቱ የሚፈልገው ዲፕሎማ ነው። በዛ ላይ ዲግሪም ካላችሁ ይቻላል፣ ከዛም በላይ ካላችሁም ትችላላችሁ ማለት ነው። ከዲፕሎማ ጀምሮ መሆኑ በጣም አሪፍ ነው እና ደግሞ ህዝ ላይ የተማራችሁ ሰዎች ነው እዚህ ላይ አፕላይ ማድረግ የምትችሉት ማለት ነው። ለምሳሌ በነርሲንግ ሊሆን ይችላል፣ ወይም ደግሞ ሚድዋይፍሪ ሊሆን ይችላል፣ ወይም ደግሞ ኤችም ሊሆን ይችላል። በዲፕሎማም ወይም ደግሞ በዲግሪ ያላችሁ ሰዎች አፕላይ ማድረግ ትችላላችሁ ማለት ነው። በጣም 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 አሪፍ እንትን ስለሆነ ሼር ላድርጋችሁ እንዳያመልጣችሁ ብዬ ነው። በዛ ላይ ደግሞ ከየትኛውም ቦታ መሆኑ በጣም አሪፍ አድርጎታል ማለት ነው። ከኢትዮጵያም ከሌሎች ከአረብ ሀገራትም ከየትኛውም ቦታ ላይ መውሰድ መቻሉ በጣም አሪፍ አድርጎታል ማለት ነው። ስለዚህ እዚህ ላይ ሁላችሁም አፕላይ ማድረጋችሁን እንዳትረሱ። ቶሎ አፕላይ አድርጉ። ቶሎ አፕላይ ማድረጋችሁ ደግሞ አሪፍነቱ ቶሎ እንዲወስዷችሁ ወይም ደግሞ ቶሎ ስራውን የማግኘት ቻንሳችሁ ከፍተኛ ነው ማለት ነው። እና ፈተናዎች የማይፈልጉም በዛ ላይ ደግሞ አሪፍነቱ ፈተናዎች እንኳን እንድትፈተኑ ኢንተርናሽናል ፈተናዎች እንኳን እንድትፈተኑ አይፈልጉም ማለት ነው። ስለዚህ በጣም የእናንተን ቻንስ ከፍ ያደርግላችኋል ማለት ነው። የመሄድ ቻንሳችሁን ከፍተኛ ስለሚያደርግላችሁ አፕላይ ማድረጋችሁን እንዳትረሱ ማለት ነው። ዲስክሪፕሽን ላይ ወይም ደግሞ ኮሜንት ላይ ያስቀመጥኩላችሁ ሊንክ ነክታችሁ ስትገቡ ይሄ ዌብሳይት ይከፍትላችኋል ማለት ነው። ዌብሳይቱ ሲከፍት ይህን ይመስላል። አባውት አስ እዚህ ጋር ማንበብ ትችላላችሁ፣ ስለሚሰጧችሁ ቤኔፊቶች ምናምን ስለ እነሱ ማወቅ ከፈለጋችሁ እዚህ ጋር በግልጽ ተቀምጠዋል። እነሱም በደንብ ማንበብ ትችላላችሁ። አባውት አስ ብላችሁም ቀጣዩን ፓርቶች ማንበብ ትችላላችሁ ማለት ነው። እዚህ ጋር ቤኔፊቶቹም ተቀምጠውላችኋል። እነዚህን በደንብ አንብቧቸው ማለት ነው። እነዚህ ያነበብኩ ጊዜ እንዳልወስድባችሁ አሁን ወደ አፕላይ ወደ ማድረጉ ፕሮሰስ እንሄዳለን ማለት ነው። አፕላይ ለማድረግ እዚች ጋር መጀመሪያ ላይ ትሄዱና ማለት ነው አፕላይ ቱዴይ የምትል እንትናለች ኮንታክታስ ሎጊን ምናምን የምትለዋ ጋር ማለት ነው። አፕላይ ቱዴይ የምትለዋን በተን አንድ ጊዜ ትጫናታላችሁ ማለት ነው። ከዛ ወደ ቀጣይ ፔጅ ራሱ ሪዳይሬክት አድርጎ ይወስዳችኋል ማለት ነው። ከዛ እዚች ጋር የሚመጡላችሁ ሶስት አማራጮች አሉ።
እናንተ የሆናችሁትን ነው እንድትመርጡ የሚጠይቃችሁ። እዚህ ጋር ሪጅስተርድ ነርስ ይላችኋል፣ እዚህ ጋር ደግሞ ሜዲካል ቴክኖሎጂስት ወይም ደግሞ እዚህ ጋር ሰርቲፋይድ ነርሲንግ አሲስታንት ይላል። ከነዚህ ውስጥ እናንተ የሆናችሁበትን መምረጥ ትችላላችሁ። ሪጅስተርድ ነርስ ማለት የተመረቃችሁ ዲግሪ ያላችሁ ወይም ደግሞ በቃ በነርሲንግ ሪጅስተርድ የተደረጋችሁ ሰዎች እዚች ጋር አፕላይ ነው የምትለዋን መጫን ትችላላችሁ። ሜዲካል ቴክኖሎጂስት ከሆናችሁ ደግሞ እዚች ጋር መጫን ትችላ አፕላይ ነው የምትለዋን በጣም መጫን ትችላላችሁ። እዚህ ጋር ደግሞ ሰርቲፋይ ነርሲንግ አሲስታንት የምትለዋንም መጫን ትችላላችሁ። ሌላ ይሄ የነርስ አሲስታንት የሆኑ ስራዎች አሉ አይደለ? ለምሳሌ እንደ ሚድዋይፍሪ ምናምን ምናምን ያሉት አይነት ስራዎች የሚገኙት እዚህ ውስጥ ነው ማለት ነው። እነዚህም በደንብ ለይታችሁ ከእናንተ ጋር የሚሆነውን አድርጉ። ያው ይህንን ነርስ የሆናችሁ ወይም ደግሞ ጤና ውስጥ ያላችሁ ሰዎች በደንብ ስለምታውቁት ያው ብዙ መናገር አያስፈልገውም ማለት ነው። ስለዚህ እዚህ ጋር ነርሲንግ አሲስታንት የምትለዋን አፕላይ ነው የምትለዋን በተን አንድ ጊዜ ጫናታለሁ ማለት ነው። ከዛ ይህንን ስጫን ፎርሙ ወይም ደግሞ አፕላይ ማድረጊያ ፎርሙ ይከፈትልናል ማለት ነው። ስለዚህ እዚች ጋር የሚሞሉ ብዙ ከባድ ነገሮች ወይም ደግሞ ብዙ ነገሮች የሉትም። ስለዚህ እዚች ጋር እንሞላለን፣ መሙላት እንጀምራለን ማለት ነው። እዚህ ጋር ለመሙላት እዚህ ጋር ፈርስት ኔም ነው የሚጠይቃችሁ። ፈርስት ኔም የሚጠይቃችሁ የምትሞሉት የእናንተን ስምና የአባታችሁን ስም ብቻ ነው የምጽፉት ማለት ነው። ፈርስት ኔም ላይ አብዛኞቻችሁ የምትሳሳቱት ፈርስት ኔም የእናንተን ትጽፋላችሁ፣ ላስት ኔም ደግሞ የአባታችሁን ስም ትጽፋላችሁ ማለት ነው። እና ይህ ስህተት ስለሆነ መጻፍ ያለባችሁ ፈርስት ኔም ላይ የእናንተና የአባታችሁን ስም፣ ላስት ኔም ላይ ደግሞ የአያታችሁን ስም ነው መጻፍ ያለባችሁ ማለት ነው። ከዛ እዚህ ጋር የሚጠይቀችሁ በምን ኮንታክት እናደርጋችሁ ነው እያሉ ያሉት። ስለዚህ ኢሜይል፣ ፎን፣ ቫይበር፣ ዋትሳፕ፣ ስካይፒ፣ ዊቻት ምናምን የሚባሉ አማራጮች አሉ። ግን ከነዚህ የሚሻለው ለእናንተ ኢሜይል የምትለው አማራጭ ስለሆነች ኢሜይል ብላችሁ በኢሜይል ኮንታክት እንዲያደርጓችሁ አድርጉ ማለት ነው። ምክንያቱም በፎን ምናምን ወይ ደግሞ ምናምን በፎን ወይም በዋትሳፕ ካላችኋቸው ትንሽ ሊያስቸግር ይችላል፣ ወይ ኔትወርክ ሊያስቸግራቸው ይችላል፣ ወይ ደግሞ እንደዚህ ከባድ ነገሩን ሊተውት ይችላሉ። ብዙ አብዛኛው ቦታ ሌሎች ስራዎች ላይም በኢሜይል ስለሆነ አብዛኛው ድርጅት የተለመደው ኮንታክት የሚያደርገው ከሰራተኞቹ ጋር ወይም ደግሞ ከሰርቪስ ከሚወስዱ ሰዎች ጋር ኮንታክት የሚያደርገው በኢሜይል ስለሆነ እናንተም እዚች ጋር ኢሜይል የምትለው መምረጥ እንዳትረሱ። ከዛ በመቀጠል እዚች ጋር ኢሜይላችሁን ታስገባላችሁ። እዚህ ጋር ኢሜይል ስታስገቡ የምትጠቀሙበትን ትክክለኛ ኢሜይል መሆኑን እርግጠኛ ሁኑ ማለት ነው። ምክንያቱም ኮንታክት የሚያደርጓችሁ በዛ ስለሆነ በቃ ሁሌ አክቲቭ ሆናችሁ ሪፍሬሽ እያደረጋችሁ የምትነጋገሩበትን በቃ የምትጠቀሙበትን ትክክለኛ ኢሜይል እዚህ ጋር ማስገባታችሁን እንዳትረሱ ማለት ነው። ከዛ በመቀጠል እዚህ ጋር ፎን ነንበር ነው የሚጠይቃችሁ። እዚህ ጋር ፎን ነንበር ሲጠይቃችሁ አሁን ያለው ባይ ዲፎልት ዩናይትድ ስቴትስ ነው። ስለዚህ እናንተ ኢትዮጵያ ከሆናችሁ ኢትዮጵያ የምትለዋን ሀገር ትመርጡና ወደ ኢትዮጵያ ታዞሩታላችሁ ማለት ነው። ይኸው እዚች ጋር ኢትዮጵያ ትሉና ዘጠኝ ብሎ ነው የምትጀምሩት። ዘጠኝ ብላችሁ ስልክ ቁጥራችሁን ትጽፋላችሁ ማለት ነው። ሌላ ሀገርም ካላችሁ ያላችሁበትን የሀገራችሁን ስልክ ቁጥር ታስገባላችሁ ማለት ያላችሁበትን ከረንት ያላችሁበትን ማለት ነው ታስገባላችሁ ማለት ነው። ከዛ መቀጠል አሁን እየሰራችሁበት ስልክ ቁጥሩን አስገብታችሁ ጨርሱ ማለት ነው። አሁን እየሰራችሁ ያላችሁበት ሁኔታ ወይም ደግሞ የስራ ሀገር ወይም አሁን እየሰራችሁበት ያላችሁበት ሀገር የት ነው እያለ ነው ያለው። ስለዚህ ኢትዮጵያ ላላችሁ ሰዎች ኢትዮጵያ፣ ሌላ ሀገር ካላችሁ ሌላ ሀገር ያላችሁበትን ሀገር እንትን ትላላችሁ ማለት ነው። ከዛ በመቀጠል ደግሞ የተወለዳችሁበት ሀገር ወይም ደግሞ ትውልድ ሀገራችሁ የት ነው የሚላችሁ፣ ይህንን ኢትዮጵያ ብላችሁ ትመርጣላችሁ ማለት ነው። ከዛ በመቀጠል ደግሞ አሁን ከረንትሊ እየሰራችሁበት ያላችሁት ፕሮፌሽን ኤሪያ ማለት ነው። የምትሰሩ አሁን ላይ ስራ ላይ ካላችሁ የምትሰሩበት በፕሮፌሽናችሁ ወይም ደግሞ አሁን ለምሳሌ ነርሲንግም ከሆናችሁ ነርስ፣ ሚድዋይፍሪም ከሆናችሁ እንደዛው አሁን በዛ በተመረቃችሁበት ወይም ደግሞ በዛ ፕሮፌሽን እየሰራችሁ ነው ወይ ነው የሚለው አካል። እየሰራችሁ ካልሆነ ኖ ብላችሁ ማለፍ ትችላላችሁ። እየሰራችሁ ከሆነ ደግሞ የስ ብላችሁ ቀጣይ ፓርቶች ይከፈቱላችኋል ማለት ነው፣ እየሰራችሁ ላላችሁ ሰዎች። እየሰራችሁ ካልሆነ ግን ኖ ብላችሁ ማለፍ ትችላላችሁ ማለት ነው። እኔ እየሰራው ነው ብዬ አልፌዋለሁ ማለት ነው። ከዛ ምን ላይ ነው አሁን እየሰራችሁ ያላችሁት፣ ምን ውስጥ ነው እየሰራችሁ ያላችሁት ነው የሚለው። ክሊኒክ ምንድን ነው ይሄ፣ ሆስፒታል ምናምን ምናምን አማራጮች እዚህ ጋር እንደምታዩቸው መተውልናል ማለት ነው። ስለዚህ እኔ ጀስት ዝም ብዬ ሆስፒታል ልበለው። ከዛ ምን ኤሪያ ላይ ነው እየሰራችሁ ያላችሁት ነው የሚለው። ሆስፒታል ውስጥ ምን ዲፓርትመንት ላይ ነው እየሰራችሁ ያላችሁት ነው የሚለው። ስለዚህ አይሲዩ አለ፣ ሰርጂካል ሰርቪስ አለ፣ ውመን ሰርቪስ አለ፣ ብዙ ናቸው። ኤችአር ምናምን ምናምን በጣም ብዙ ናቸው ያሉት። እና እኔ ጀስት ዝም ብዬ ወይም ደግሞ አይሲዩ ልበለው።
ICU ብዬ ለላፈው ማለት ነው። ከዛ እዚህ ጋር ደግሞ የሚጠይቃችሁ ሃይ ስኩል ግራጁዌት ያደረጋችሁበትን አመተ ምህረት ነው እዚህ ጋር እንድታስገቡላችሁ የሚጠይቋችሁ። ያ ማለት የተመረቃችሁበትን ወይም ደግሞ ዲግሪያችሁን ወይም ዲፕሎማችሁን ያገኛችሁበትን አመተ ምህረት ሳይሆን እዚህ ጋር እየጠየቃችሁ ያለው ሃይ ስኩል ነው። ሃይ ስኩል አስሮታይክ ፈለ ተነቀቃችሁበትን አመተ ምህረት ነው እየጠየቃችሁ ያለው። ለምሳሌ 2015 እናርገው። እዚህ ጋር ስትሞሉ በኢትዮጵያ እንዳትሞሉ ምትሞሉት በውጪዎቹ ኮንቨርት አድርጋችሁ ነው ምትሞሉት ማለት ነው። ከዛ እዚች ጋር የሚጠይቃችሁ ደግሞ ኢየር ኦፍ ኤክስፒሪንስ ስራ ላይ ነን ስላላችሁ ኢየር ኦፍ ኤክስፒሪንስ ነው የሚጠይቃችሁ። ስራ የለንም ብላችሁ ወይም ደግሞ አሁን ካረንትሊ በፕሮፌሽናችን እየሰራን አይደለም ብላችሁ አልፋችሁ ቢሆን ኖሮ ግን እነዚህ ኦፕሽኖች ሁሉ አይመጡላችሁም ነበር ማለት ነው። እኔ ጀስት ለማሳየት ምንድነው ፕሮፌሽናችሁ ላይ እየሰራችሁ ያላችሁ ሰዎች እንዴት እንደምትሞሉ ለማሳየት ያክል ነው። እየሰራውን ካረንትሊ እየሰራው ነው ብዬ ሞሉት ማለት ነው። ከዛ እዚህ ጋር ያላችሁን የስራ ኤክስፒሪንስ መሙላት ትችላላችሁ። ለምሳሌ እኔ ከዜሮ እስከ 2 አመት ብያለሁ ማለት ነው። ከዛ በመቀጠል እዚህ ጋር የሚጠይቋችሁ ስለኛ ወይም ደግሞ ስለዚህ እንትን የሰማችሁት ከየት ነው ነው የሚላችሁ። ስለኛ ድርጅት የሰማችሁት ከየት ነው፣ እኛን እንዴት ነው ያወቃችሁ ነው የሚሏችሁ። እዚህ ጋር ኢሜል አለ፣ ፌስቡክ፣ ጉግል፣ ኢንድድ፣ ሊንክድን በጣም ብዙ ናቸው ያሉት እና ከዩቲዩብ ላይ ምናምን ምናምን ማለት ትችላላችሁ። እናንተ ያገኛችሁበት እንትን ደስ ካላችሁ መሙላት ትችላላችሁ። ለምሳሌ ዩቲዩብ ብላችሁ መሙላት ትችላላችሁ ማለት ነው። ወይም ደግሞ እዚች ጋር ዩቲዩብ የምትለውን ወደ ኢንድድ መቀየር ትችላላችሁ ማለት ደስ ያላችሁን። ይሄ ስለ እነሱ የሰማችሁበትን ቦታ ለማወቅ ለእንደሬክ እንደ ሰርቬይ ነው የሚጠቀሙት እና ያ ችግር የለውም። ይህንን ኬት ነው ያገኘ ከፌስቡክ ማለት ትችላላችሁ ማለት ነው። ከዛ ይህንን አስገብታችሁ ከጨረሳችሁ በኋላ እዚህ ጋር ሪዙሚ ነው የሚጠይቋችሁ። የስራ ሪዙሚ ነው እዚህ ጋር እንድታስገቡ የሚጠይቋችሁ ማለት ነው። የራሳችሁን ያላችሁን ሪዙሚ እዚህ ጋር አታች ታደርጉላችኋላችሁ ማለት ነው። እዚህ ጋር ክሊክ ታደርጉና ከዲቫይሳችሁ ላይ ብሮዘር አድርጎ ያስገባላችኋል ማለት ነው። ከዛ በመቀጠል እዚህ ጋር ትራንስክሪፕት ነው የሚጠይቋችሁ። እዚህ ጋር ትራንስክሪፕት ስታስገቡ ማክሲመም ሳይዙ ልክ እንደ ሪዚዩሚ ማለት ነው። ሁለቱም 50 ሜጋባይት ነው ማክሲመማቸው ማለት ነው። ስለዚህ እነዚህን ታስገባላችሁ ማለት ነው። እዚህ ጋር ሪዚዩሚያችሁ፣ ከዛ ደግሞ እዚህ ጋር ትራንስክሪፕት የተመረቃችሁበትን ትራንስክሪፕት ምናም ብቻ ያላችሁን ትራንስክሪፕት እዚህ ጋር ታስገባላችሁ ማለት ነው። ከዛ ስጨርሱ እዚህ ጋር ሰሚት የምትለዋን በተን በመጫን ሰሚት ማድረግ ነው የሚጠበቅባችሁ ማለት ነው። ከዛ ትንሽ ጊዜ ይወስዳሉ፣ ትንሽ ቀናቶች ይወስዳሉ። ከዛ በኢሜይል ይመልሱላችኋል ማለት ነው። አክሴፕት ተደርጋችኋል፣ ይህንን አሟሉ፣ ይህንን አድርጉ ምናምን ምናምን እያሉ በኢሜይል ኮንታክት ያደርጓችኋል ማለት ነው። ወይም ደግሞ ኮንታክት ሜትዳችሁን ከኢሜይል ውጪ የመረጣችሁ ሰዎች ካላችሁ እዚህ ጋር ማለት ነው፣ ከኢሜይል ውጪ ፎን፣ ቫይበር፣ ዋትሳፕ ምናምን ብላችሁ በመረጣችሁት በአንዱ ያናግሯችኋል ማለት ነው። በመረጣችሁት መልስ ይሰጧችኋል ማለት ነው። ስለዚህ ይህንን ሰሚት ብሎ መጠበቅ ነው የሚጠበቅባችሁ ማለት ነው። በጣም አሪፍ አማራጭ ወይም ደግሞ በጣም አሪፍ እድል ስለሆነ ሼር ለማድረግ እንዳያልፋችሁ ለእናንተ ሼር ለማድረግ ነው የመጣሁት ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። ሀሳብ አስተያየት፣ ጥያቄም ካላችሁ ደግሞ ኮሜንት ላይ ጻፉልኝ። በቀጣይ በሌላ ቪዲዮ አገኛችኋለሁ። ሁላችሁም ከመውጣታችሁ በፊት ይህን ቪዲዮ ለሚፈልጉ ሰዎች ሼር ማድረጋችሁን እንዳትረሱ እና ደግሞ ላይክ በጣም ላይክ አድርጋችሁ መውጣታችሁን እንዳትረሱ። ምክንያቱም እናንተ እያያችሁ ምንም ላይክ ሳታደረጉ ሰብስክራይብ ሳታደረጉ ነው እየወጣችሁ ያላችሁት እና ሁላችሁም ላይክ እያደረጋችሁ መውጣታችሁን እንዳትረሱ ማለት እፈልጋለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። ባይ